ሜልባ ፕሪንቲንግ ፐብሊሽንግ እና ፓኬጂንግ አክሲዮን ማህበር በ2005 ዓ.ም በ90 ሚሊዮን ብር ካፒታል የህትመት ኩባንያ ተመሰረተ። ዛሬ እውን የሆነው ሜልባ ፕሪንቲንግ ፐብሊሽንግ እና ፓኬጂንግ አክሲዮን ማህበር በምስራቅ አፍሪካ ዘመናዊ የሆነ የህትመት አገልግሎት ሰጪ በመሆን በ1.4 ቢሊዮን ብር ወጪ ተጠናቆ በገላን ከተማ ለአገልግሎት ክፍት ሆኗል። ወደ ውጭ ሀገር ተልኮ በውጭ ምንዛሬ የሚታተሙ ህትመቶችን ማስቀረት የሚችል ሲሆን በተመሳሳይ ሁለቱም ቴክኖሎጂዎች ሁሉም አንድ ላይ ተደምሮ ወደ 138,000 መጽሐፍ በቀን እና 68,000 ወረቀት በሰዓት በማተም ብዛት ያላቸውን የህትመት ስራዎች በአጭር ጊዜ ውስጥ የማከናወን ብቃት ያላቸው ናቸው። ኩባንያው የተከፈለ ካፒታል 690 ሚሊዮን ብር በመያዝ በመንግስትና በግል ሽርክናው ለማድረግ በኦሮሚያ ብሔራዊ ክልላዊ መንግስት ድጋፍ ሰጭነት እንዲቋቋም ውሳኔ ከተሰጠ ጊዜ ጀምሮ አጠቃላይ የመሰረተ ልማት ዝርጋታና ማሽነሪ ተከላ እንዲሁም ስራውን በተቀላጠፈ መልኩ መስራት ይቻል ዘንድ አስፈላጊውን በጀት በመመደብ ደረጃውን በጠበቀ መልኩ ስራው አጠቃላይ በ1.4 ቢሊዮን ብር ወጪ ሆኖ እንዲጠናቀቅ ተደርጓል። በሀገራችን ከ30 ሚሊዮን በላይ ተማሪዎች እንዳሉ የገለጹት የትምህርት ሚኒስትር ዶክተር ጌታው መኩሪያ ለህትመት ስራዎች ወደ ውጪ በመላክ ብዙ ወጪ በማውጣትና ጊዜ በመውሰድ ስንቸገር ነበር። ዛሬ የተመረቀው ይህ የህትመት ኩባንያ ወደ ውጪ የሚወጡ አላስፈላጊ ወጪዎችን እንደሚቀንስም ገልጸዋል። ወደ 27 ሚሊዮን የአጠቃላይ ትምህርት ወደ 3 ሚሊዮን የሚጠጉ የከፍተኛ ትምህርት ተማሪዎችን ይዘን እስከዛሬ ያየነውን አይነት ግዙፍ የህትመት ኢንዱስትሪ እዚህ ሀገር አለመጀመሩ፣ እዚህ ሀገር በዚህ ጥራት በዚህ ቴክኖሎጂ አለመኖሩ ትምህርታችን ምን ያክል እንደተጎዳ፣ ምን ያክል እንደተጠቃ፣ ምን ያክል እንደተመዘበረ ማየት እንችላለን። እንደ ትምህርት ሚኒስቴር፣ እንደ ፌዴራል ትምህርት ሚኒስቴር የክልል ትምህርት ቢሮዎችን ጨምረን በየዓመቱ ከብዙ መቶ ሚሊዮኖች ብር በላይ ለህትመት እናውላለን። የሚያሳዝነው በህትመት ስም ብዙ ገንዘቦች ወደ ውጭ ይወጣሉ። የህትመት ጨረታ ፕሮሰስ እንኳን ለማድረግ ምናልባት ከስድስት እስከ ስምንት ወር ይፈጃል። ብዙ የውጭ ምንዛሪ ገንዘባችን ወደ ውጭ ስንልክ ቆይተናል። ስለዚህ ዛሬ ያየነው የሜልባ ፕሪንቲንግ የፐብሊሽንግ እና የፓኬጂንግ ኢንዱስትሪ ከሁሉ በላይ ያስደሰተን፣ ከሁሉ በላይ ብዙ ችግሮቻችንን የሚፈታው የትምህርት ሚኒስቴር፣ የትምህርት ዘርፍ፣ የክልል ትምህርት ቢሮዎች እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። ባለሀብቶችን በጋራ በማድረግ ለሀገር የሚተርፉ ስራዎችን እንዲሰሩ ማድረግ መንግስት ያለበትን ጫና ከመቀነስ አንጻር ትልቅ ሚና ያለው ሲሆን ከዚህ በኋላም ለሀገር የሚተርፉ ስራዎችን ባለሀብቶችን በማሳተፍ ይሰራል ያሉት ሽመልስ አብዲሳ ናቸው። ሞቱማና ኦሮሚያ ረኮ ሀዋሳ ድነግዴ ጅሩ የኦሮሚያ ክልል በክልሉ ያሉትን ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት ብዙ ስራዎችን ሰርቷል። አንዳንዶች በግል ስራዎች እንዲሰሩ ተደርገዋል። ሌሎች ደግሞ በመንግስት በጀት ገበያ ውስጥ የሚታዩ ችግሮችን ለመፍታት በትኩረት ሲሰራ ቆይቷል። በክልሉ በኢንቨስትመንት ዘርፍ ከተሰሩ ስራዎች አንዱ ሚልባ ፕሪንቲንግ ነው። ሚልባን ብቻ መገንባት በቂ አይደለም። ሚልባ ሙሉ ሆኖ እንዲሰራ ወረቀት የሚሰራ ተቋም ያስፈልጋል። ሚልባ ከኦሮሚያ ክልል ጋር በመሆን በምዕራብ ኦሮሚያ የወረቀት ፋብሪካን ለመገንባት ዝግጅቱን እያደረገ ነው። ይሁንና የወረቀት ችግር በውጭ ምንዛሬ የሚያጋጥመን ፈተና ለማለፍም በትኩረት የሚሰራ መሆኑን ልገልጽ ወዳለሁ። ባንኮሌ ዳብሌ ፋብሪካ አዳዳ ኡጂብ ሻንድረት ሙርቴሳታን ሞቱማናን ኦሮሚያ ቀርሺ ቢሊዮን ተባሴ ወጀቻን ፌጅር ይህ ኩባንያ በኢትዮጵያ ውስጥ ያለውን የህትመት ችግር ከመቅረፍ አልፎ ለጎረቤት ሀገራትም እንደሚተርፍ በምረቃ ስነ ስርዓቱ ላይ ተጠቅሷል። በመሆኑም ኩባንያው ከክልላችን ኦሮሚያ አልፎ እንደ ሀገር እንዲሁም ከምስራቅ አፍሪካ ጅቡቲ፣ ኬንያ፣ ሶማሊያ፣ ሱዳንና ደቡብ ሱዳንን ጨምሮ ምርት መቅረብ ስለሚችል ለዚህ ስኬት መንግስታችን እየሰራ ያለው የመሰረተ ልማት አውታሮችና ቴክኖሎጂዎች ምቹ ሁኔታን ስለሚፈጥሩ ከላይ የጠቀስኳቸው ሀገሮች ሁሉ መጠቀም እንዲጀምሩ ጥሪዬን እያቀረብ የኩባንያችን ደንበኛ እንዲሆኑ
በአክብሮት ጠይቃቸዋለሁ። ይህን ኢንዱስትሪ ካየን በኋላ ከፍተኛ የትምህርት ሚኒስቴር አመራሮች ከዚህ በኋላ ህትመትን ወደ ውጪ ላለመላክ የህትመትን ስራ እድል እንዲሰጥ የምንፈቅደው ለውጪ ባለሀብቶች ሳይሆን ለሀገር ውስጥ ባለሀብቶች፣ ለሀገር የውጪ ኢንዱስትሪዎች ሳይሆን ለሀገር ውስጥ ኢንዱስትሪዎች እንደወሰንን በዚህ መድረክ ማወጅ ይፈልጋለሁ። የኦሮሚያ ክልላዊ መንግስት አስተዳደር አቶ ሽመልስ አብዲሳ በሜልባ ፕሪንቲንግ ፐብሊሺንግ እና ፓኬጂንግ አክሲዮን ማህበር ምረቃ ስነ ስርዓት ላይ በመገኘት በተለይም ለዚህ ኩባንያ የሚያግዙ የተለያዩ ፋብሪካዎች በኦሮሚያ ክልል እንደሚከፈትም ገልጸዋል። ሜልባ ቆፈጃሩን ጋምት የኦሮሚያ ክልል በክልሉ ያሉትን ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት ብዙ ስራዎችን ሰርቷል። አንዳንዶች በግል ስራዎች እንዲሰሩ ተደርጓል። ሌሎች ደግሞ በመንግስት በጀት ገበያ ውስጥ የሚታዩ ችግሮችን ለመፍታት በትኩረት ሲሰራ ቆይቷል። በክልሉ በኢንቨስትመንት ዘርፍ ከተሰሩ ስራዎች አንዱ ሚልባ ፕሪንቲንግ ነው። ሚልባን ብቻ መገንባት በቂ አይደለም። ሚልባ ሙሉ ሆኖ እንዲሰራ ወረቀት የሚሰራ ተቋም ያስፈልጋል። ሚልባ ከኦሮሚያ ክልል ጋር በመሆን በምዕራብ ኦሮሚያ የወረቀት ፋብሪካን ለመገንባት ዝግጅቱን ጨርሷል።